ኢትዮጵያ ተወረረች የሚል ዜና የሰሙ ኢትዮጵያውያን ሁሉ ነገር በመተው ካራቱ ማዕዘናት ሀገራቸውን ከወራሪ ኃይል ነጻ ለማድረግ ባንድነት ታግለዋል። በታሪክ አጋጣሚዎች ኢትዮጵያ ሊወሩ የመጡ ሀገራት በኢትዮጵያውያን ታላቅ ሀገራዊ ፍቅርና ወኔ ወደ መጡበት እንዲመለሱ አድርገዋል። ዘመናዊ አፍሪካ ሀገር ካስተናገረቻቸው ትላልቅ ጦርነቶች መሃል በ1969 ዓ.ም ተመረተ በኢትዮጵያና በሶማሊያ መካከል የተደረገው ጦርነት ተጠቃሽ ነው። የቀድሞ የሶማሊያ መንግስት ኢትዮጵያን ሲወር በ18 ዓመታቸው የዘመቱት ኢንስፔክተር ንጉሴ ማሞ በጦርነቱ ተማርከው ለ11 ዓመታት በሶማሊያ እስር ቤቶች አሳልፈዋል። ሐምሌ 17 ቀን ከሌሊቱ ከንጋቱ 11 ሰዓት በተመሳሳይ በነዛ በጠቀስኳቸው አውራጃ ጦርነቱ ተከፈተ። አንዱ ለአንዱ እርዳታ እንዳይደረግ ከዛ በመድፍ ነው፣ በታንክ ነው፣ በጀት ነው፣ በከባድ መሳሪያዎች ነው ደበደቡ፣ አወደሙ። በሚያወድሙበት ሰዓት ህፃናት አሉ፣ ሴቶች አሉ፣ አረጋውያን አሉ፣ ጦር ሰራዊት አለ፣ ፖሊስ አለ፣ ፈጥኖ ድራሽ አለ፣ እንዳለ በየአቅጣጫው ተበተንን። የሞተው ሞቶ የቆሰለው ቆስሎ እና በዚህ አይነት እንዳለ እኛም ከካምፓችን ወጣን። ጉዞ ወዴት እናደርጋለን? እኛ ዋርዴር ላይ ነን ያለነው። ወደ ሶስተኛ ሞተራይዝድ ወደ ገላድን ጉዞ ነበረ። በዛ መሀከል ላይ በመንገድ እየሄድን ያለ ተኩስ ተከፈተ። ተያዝን፣ ልንማረክ ቻል። ከዛም ወደ ሶማሊያ መቃድሾ ወሰዱን። በመጀመሪያ ሴንትራል እስር ቤት አቆዩን። ከዛ ቀጥለው ለዘጠኝ ወር ደናን ህንድ ውቅያኖስ አጠገብ ለዘጠኝ ወር ካቆዩን በኋላ ከመቃድሾ 32 ኪሎ ሜትር ልዩ ቦታው እስር ቤቱ ስም ላንታቡር ይባላል። በሶማሊኛ ነው። የተራራ ጫፍ ላይ ነው እንትኗ እስር ቤቷ እና ልዩ ነው፣ በጣም አደገኛ ነው ቦታው። እዛ ለ11 ዓመት ቆይተናል። ሴቶችና ሲቪሎች ደግሞ ርቀቱ ከኛ ቢያንስ ብዙ ኪሎ ሜትር ከ300 ከ400 ኪሎ ሜትር ሀዋይ የሚባል ቦታ ላይ ሲቪሎችና ህፃናት፣ አረጋውያን፣ ሴቶች እዛ ለ11 ዓመት ታስረዋል። በተለያዩ የሶማሌ እስር ቤቶች ለ11 ዓመታት በተለያዩ የእድሜ ደረጃ የሚገኙ ንጹሐን ዜጎችና ወታደሮች ታስረዋል። በወቅቱ 18 ዓመት ያልሞላቸውና የአስረኛ ክፍል ትምህርታቸውን በማቋረጥ ጦርነቱ ላይ ሲዋጉ የተማረኩት አቶ አየለ በቀለ እንደሚገልጹት ኢትዮጵያውያኑ በባዕድ ሀገርና በአስቸጋሪ ሁኔታ ውስጥም ሆነው አንድነታቸውንና መተሳሰባቸውን ጠብቀው ያን የመከራ ጊዜ እንዳለፉት ይናገራሉ። እዛ ውስጥ ከፍተኛ ስቃይ ነው የነበረን። ምክንያቱም በምግብ አገልግሎት የለም፣ በሕክምና አገልግሎት የለም። በዛ ቦታ ላይ የነበረንን ስቃይ የምንወጣው የነበረው ባለን ማህበራዊ ህይወታችንን እርስ በርስ በመረዳዳት እርስ በርስ በመረዳድ የሚሰጡንን ምግብ አለች፣ ዳቦ፣ ትንሽ ዳቦ፣ እሷን እናጠራቅምና የታመመን ሰው እንረዳለን ጾማችን ውለን። በዛ አገር ላይ የነበረብንን ስቃይ ለማለፍ ምን እናደርግ ነበረ? ልክ እንደዚህ አንድ አገር ወደ 12 ክፍል ቤት ውስጥ ነው የምንታሰረው። ቢያንስ ከ60 እስከ 70 ነው አንድ ቤት ውስጥ የሚታሰረው። ስለዚህ ቤቶቹን እንደ አገር ወስደን ውጭ ጉዳይ ሚኒስትር አለ፣ ትምህርት ሚኒስትር አለ፣ ጤና ሚኒስትር አለ፣ እርዳታ ኮሚሽን አለ። እንደዚህ አይነት ደግሞ ሰዎች አለመስማማት ሲኖር ደግሞ አስታራቂ ሽማግሌዎች አሉ። በእንደዚህ አይነት አዋቅረን ዘመናችንን በአቅማችንን ተስፋ ባለመቁረጥ ራሳችን ተስፋ በመስጠት እና ያንን የነበረብንን የረሃብና የችግር ሁኔታ በመረዳዳት አንዱ አንዱን በመረዳዳት ነው ያሳለፍነው። ቀደምት ኢትዮጵያውያን የገጠሟቸውን ችግሮች የጋራ መፍትሄ በመስጠት ሀገር ጠብቀዋል። ተረካቢ ትውልድም ሀገራዊ አንድነቱን ለመጠበቅ በጋራ ሚናውን ሊወጣ ይገባል ይላሉ። ሁልጊዜ ኢትዮጵያ ስትዳከምና በውስጧ ችግር ሲኖር ሁልጊዜ ጠላቶቿ፣ ጎረቤት ያሉ ጠላቶቿ ይነሳሉ። ስለዚህ ይህ ወጣት አሁንም ቢሆን እናት ሀገሩ ነገ ለመዳርም ነገ ለመማርም ለመመረቅም ለመኖርም ለመፈቃቀርም ደስታንም ሀዘንንም ለመካፈል ኢትዮጵያ መኖር አለባት። ይህ ወጣት ይህንን መፈክር ይዞ የአባቶችና የእናቶችን እንዲሁም የአድዋን ትልቁ ታሪክን ይዞ እንዲሁም በካራማራ የተደረገውን ድል አንግቦ የኢትዮጵያን ዳር ድንበር ማስከበር አለበት። ኢትዮጵያ
በተፈጥሮ ወታደር ነው። ማንንም ቢመጣ ጣላት ለሀገሩ ወታደር ነው። ሁሉም የሚዋጋ ሁሉም ጣላት አገሩን የሚከላከል ነው። መማር ያለበት ግን ትውልድ ትላንትና አባቶቻችን ያስረከቡንን አደራ ትላንት ታሪካችን ውስጥ ያሉ ቀደም ሲል ጣላትን ሲዋጉ ነበር። ከአጼ ዮሐንስ፣ ከአጼ ቴዎድሮስ፣ ከአጼ ምኒልክ ጀምሮ የነበሩት ከዛ በፊት የነበረው ሁኔታ ሀገርን ወደ አንድነት ለማምጣት ያደረጉትን ተጋድሎ ዛሬ ይሄ ትውልድ ጥቅሙና ጉዳቱ ለይቶ በህብረት በአንድነት በብሔር ብሔረሰቦች መከባበር አንዱ አንዱን በማክበር ወደሚቀጥለው ትውልድ ማስረከብ የሚገባ መሆኑን አደራ ተረካቢ መሆኑን ይሄ ትውልድ መማር አለበት። በ1969 ዓመተ ምህረት ከተለያዩ አካባቢዎች የተማረኩ ኢትዮጵያውያን ለ11 ዓመታት በሶማሊያ እስር ቤቶች ከታሰሩ በኋላ ነሐሴ 1980 ዓመተ ምህረት ወደ ሀገራቸው ተመልሰዋል።